አዲሱ የኤክሳይዝ ታክስ አዋጅ ባለፈው የካቲት 5 2012 ዓ ም በህዝብ ተወካዮች ምክር ቤት ከጸደቀ ጊዜ ጀምሮ ተግባራዊ መሆኑ ይታወሳል። የገቢዎች ሚኒስትርም አዲሱ የኤክሳይዝ ታክስ አዋጅ አተገባበርን አስመልክቶ መግለጫ ሰጥቷል። የገቢዎች ሚኒስትሩ አዳነች አቤቤ በአዲሱ የኤክሳይዝ ታክስ አዋጅ የታክስና የቀረጥ ማሻሻያዎች ስለመደረጋቸው ገልጸዋል። ማሻሻያው ኢኮኖሚውን ለመደገፍና ህብረተሰቡ ላይ አሉታዊ ጫና እንዳይፈጠር በማሰብ የተደረገ መሆኑን የገለጹት ሚኒስትሯ ከኤክሳይዝ ታክስ ነጻ የተደረጉና ቅናሽ የተደረገባቸው ምርቶችና አገልግሎቶች እንዳሉም ተናግረዋል። አዳዲስ ተሽከርካሪዎች በተለይ የሲሊንደር መጠናቸው ከ1300 ያህል የሆኑት በአብዛኛው ማህበረሰብ የሚጠቀምባቸው መካከለኛ ገቢ ያላቸው የሚጠቀሙባቸው ተሽከርካሪዎች ናቸው። እነኚህን ወደ 5% ወይም ደግሞ በ25 እጅ እንዲቀንስ የተደረገበት ሁኔታ አለ። ከዚህም ባሻገር እነኚሁ ተሽከርካሪዎች በዚሁ መጠን ያሉ ሀገር ውስጥ የሚገጣጠሙም ከሆነ በተመሳሳይ 5% ብቻ ኤክሳይዝ ታክስ የሚጣልባቸው ይሆናሉ። ለአዲስ ተሽከርካሪዎች ይጣል የነበረው 35% የጉምሩክ ታሪፍ ወደ 30 እንዲወርድ የተደረገበት ሁኔታ አለ። አውቶቡስና ታክሲን የመሳሰሉ የህዝብ መጓጓዣ ተሽከርካሪዎች፣ 625 የግብርና መሳሪያዎች፣ ቆዳና ሌጦ እንዲሁም የቴሌኮሙኒኬሽን መሳሪያዎች ከኤክሳይዝ ታክስ ነጻ መደረጋቸውም በመግለጫው ተመላክቷል። ለህዝብ የትራንስፖርት አገልግሎት የሚውሉ አውቶቡሶች ቢሆኑ ወይም ደግሞ ሚኒባሶች እንዲሁም የጭነት ተሽከርካሪዎች የኤክሳይዝ ታክስ አይጣልባቸው፣ አሁንም አልጣልንባቸው። 625 የሚሆኑ የግብርና እቃዎች ከታክስ ነጻ እንዲሆኑ ተደርገዋል። የቴሌኮሙኒኬሽን እቃዎች 5% የታክስ ወይም ደግሞ ኤክሳይዝ ታክስ እንዲጣል የቀረበ ነበር። ይህንንም አጠቃላይ ማህበረሰቡን ተጠቃሚ ከማድረግ አንጻር እንዲነሳ ከረቂቅ አዋጁም ውስጥ እንዲወጣ የተደረገበት ሁኔታ አለ። የግብርና መሳሪያዎቹ ከኤክሳይዝ ታክስ ነጻ መደረጋቸው ምርትና ምርታማነትን ያሳድጋል ተብሏል። በተመሳሳይ የቆዳና ሌጦ ምርቶች ከኤክሳይዝ ታክስ ነጻ መሆን የውጭ ምንዛሬን ለማሳደግ ያለመ ነው ተብሏል። የፍጆታ እቃዎችን በተመለከተ የስብ መጠኑ ከፍተኛ በመሆኑ በህብረተሰቡ ጤና ላይ ችግር እንደሚያስከትል ከታመነበት የዘይት አይነት ውጪ በሌሎቹ ላይ ምንም ኤክሳይዝ ታክስ አልተጨመረም ተብሏል። አንድም አይነት የፍጆታ እቃዎች ላይ አዲስ ኤክሳይዝ ታክስ አልተጣለም። ይልቅስ ቀድሞ ይጣልባቸው ከነበሩት መጠነኛ ማሻሻያዎች ነው የተደረገው። ለምሳሌ ስኳር፣ ጨው የመሳሰሉት ውሃ፣ የታሸጉ ውሃዎች ላይ በረቂቅ አዋጅም ገብቶ የነበረው እንዲሻሻል እንዲወርድ ተደርጓል። 15% ነበር የቀረበው፣ አሁን ወደ 10 እንዲወርድ የተደረገበት ሁኔታ አለ። ዘይት ላይ አሁን ኢትዮጵያ ውስጥ የምንጠቀምበት የምግብ ዘይት ላይ ምንም አይነት ታክስ አልተጣለም። ያገለገሉ ተሽከርካሪዎች ላይ የተጣለው ቀረጥና ታክስ ተሽከርካሪዎቹ ወደ ሀገር ውስጥ ገብተው የሚያስከትሉትን አደጋና የህዝቡን ደህንነት ከግምት ያስገባ ስለመሆኑም ተገልጿል። በአዲሱ አዋጅ የጸደቀው የኤክሳይዝ ታክስ መጠን በምርቶች ላይ የዋጋ ጭማሪን የሚያስከትል ባለመሆኑ ኤክሳይዝ ታክስ ተጨምሯል በሚል በተለያዩ ምርቶች ላይ የዋጋ ጭማሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ያሳሰቡት ሚኒስትሯ፣ ይልቁንም የታክስ ቅናሽ የተደረገባቸው ምርቶች ዋጋ ሊቀንስ ይገባል ብለዋል። ኑሮ ውድነትን ማምጣት በሚያስችል ሁኔታ ገበያው ላይ እየተደረጉ ያሉ የዋጋ ጭማሪዎች ተቀባይነት የላቸውም። ህገ ወጥ ነው የሚሆነው ማለት ነው። ይህንን ጉዳይ በቅርበት የሚከታተል ግብረ ኃይል ተቋቋመ ሲሆን የገቢዎች ሚኒስትርም ከባለድርሻ አካላት ጋር በመተባበር የዋጋ ጭማሪ በሚያደርጉ አካላት ላይ ቁጥጥር እንደሚያደርግ ተገልጿል።